فيديو من دمي ما تشاتو سلم مال تراتر لايك نا سبسكرايب بمارك عنديهم كومنت لاي يتسماتون سميت بمتعف حسابو تناكفلون ويدا فيديو لچانا لاتشن عدس كوناتشو سبسكرايب مارك اندارسو فيديو كتا ما تشاتو لايك بمدر لاي يالوها منور ميچلو ويم بتكيت وهاي منورو غوساوش ناتشو دوكان ايتو ماوك ايشلالو جيب انا ايسيت ميستو جيب عبرو زيگان برو يلالو ባየቹ ትልቅ ውሃ ተገርማ ታንኩ ላይ ወጣ ካጣራችን በኋላ ወንድሟንም ወደ ላይ ጠርተው ታሳየዋለች በድንገትም ሹፌሩ ከተኛበት ተነስቶ መኪናውን አስነስቶ በፍጥነት ይነደዋል ከመኪናው ለመውረድ ሞክረው ነበር ነገር ግን መኪናው በጣም ፍጥነት ስላለው ዘለው መውረድ አልቻሉም የባንዲ እንዳለ የቡስማኑ ልጅ መኪናው መቆሙን ሲመለከት ከመኪናው ወርዶ ወደ ህቱ ይሮጣል ህፃኑም ወደ ህቱ እየተመለሰ ያለ መንገድ ላይ ትኩስ የሆነ የጅብ ዱካ ይመለከታል ጅቡም ታዲያ ሸተተው ጅቡም ታዲያ ሽቶት ወደ ህፃኑ እየሮጠ ይሄዳል አባቱ ያለውን አስተዋወሰ ከጅቡ ትልቅ ከሆንክ በቁመት ከበለከው ጅቡ ይፈራሃል ያለውን አስተዋወሰ ህፃኑም አባቱ ያለውን አስተዋወሰና ከመሬት የእንጨት ቅርፊት አግኝቶ ጭንቅላቱ ላይ ይከተላል በዚህ ጊዜ ሊበላው እየሮጠ የመጣው ጅብ ይህ ጅብ ታዲያ ይህ ትንሽ ፍጡር ያደረገውን ሊገባው አልቻለም ታዲያ ህፃኑን ከተመለከተ በኋላ ጅቡ ትንሽ ነኝ ብሎ አሰበ ህፃኑንም በመንገድ ላይ ያገኘውና በላው ላይ ይሄዳሉ መኪናውም አልፎት ከሄደ በኋላ ህፃኑ ምንም አልሆነም ተርፏል ምክንያቱም ጎማው አልነካውም ጅቡ አሁንም ከሩቁ ሲመለከተው ቅርፊቱን ለቆና ወድቆ ህፃኑ መሆኑን ሲመለከት እየሮጠ ደስ ይመጣል የጅቡን መምጣት የተመለከተው ህፃን የወደቀውን ቅርፊት አንስቶ ከእንደገና ጭንቅላቱ ላይ ቀጥሎ ይጠብቀዋል ነገር ግን ቅርፊቱን መኪና ስለመጣው በጭንቅላቱ ላይ እንዳለ ቅርፊቱ ይሰበራል በዚህ ጊዜ ህፃኑ ቅርፊቱን ጥሎት ጅቡም ህፃኑን ያባረረዋል ነገር ግን ህፃኑ ቶሎ ብሎ ጋራ ላይ ወጥቶ ድንጋዩ ላይ ይቀመጣል ይህ በእንዲህ እንዳለ ታናሽ ወንድሟን የምትፈልገው የጎማውን ዱካ እየሮጠች ስትመለስ የልጁን ኮቴ ትመለከትና የረገጠውን ተከትላ ወደ ተራራው ትሮጣለች ከብዙ ፍለጋ በኋላ ጅቡን ታየውና በድንጋይ ታባረረዋለች ከብዙ ድካም በኋላ ሁለቱም ይገናኙና በደስታ ተቃቅፈው ያለቅሳሉ ሁለቱ ልጆችም በመጨረሻ ከአባታቸው ጋር ይገናኙና በደስታ ያለቅሳሉ እያለቀሱም ይተቃቀፋሉ ጅቡም እያያቸው ተያይዘው ወደ ቤታቸው ይሄዳሉ ፊልሙ መዝ ላይ ያበቃል ወደ ፊልም ቤተሰቦቻችን ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳረሱት